የብሔራዊ ፓርኮቻችን ስነ ውበቱ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ I'm very impressed by what I've seen here. This is one of the hotspots of biodiversity. የተፈጥሮ ሀብታችንን መጠበቅ ለህይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው። የዱር እንስሳትን መጠበቅ የህልውናችን መሰረት ነው። ስለዚህ ፓርኮቻችን ይሄንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል። ሁላችንም ኢትዮጵያውያን በየአካባቢያችን የተፈጥሮ ሀብትን መንከባከብ መጠበቅ ለጠብቆ ደግሞ በአግባቡ ጥቅም ላይ ማዋል አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ። This richness and beauty the nature has given to us. በጋራ ሁላችን ተቀናጅተን ተባብረን በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲከባከብ ፓርኮቻችን ተስፋ ይኖራቸዋል አያመልጡንም ከዚህ በኋላ የሚል እምነት አለን። So let's preserve it together because it's not only important for Ethiopia, it's important for Africa and the world. ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ። እንደምን ሰነበታችሁ ክብራን ተመልካቾቻችን? ሳምንታዊ የዱር ህይወት መሰናዷችን ለዛሬ በአለም ላይ ቁጥሯ በእጅጉ የተመናመነ ስላለው የበርጋው ጥቂት ልናውጋችሁ ወደናል። 100 ግራም ያህል ክብደት ያላት የበርጋው በተለይም በአገራችን በኦሮሚያ ክልል ምራብ ሸዋ ዞን አዳ በርጋ የበርጋ እርጥበታማ ስፍራ ላይ ከደቡብ አፍሪካ አቋርጣ በመምጣት እንቁላሏን እዚሁ ስፍራ ጥላ ትራባለች። ይህች ወፍ ቁጥሯ በአለም ላይ አደልት ማቹር የምንለው በሳይንሱ ከ250 በታች በመሆኑ በደቡብ አፍሪካ እስከ ከ50 በታች ነው ቁጥሯ የምትገኘው። በእኛ ደግሞ አብዛኛው በእኛ ነው የሚገኘው ማለት ነው። በአለም ላይ ከ250 እንደማይበልጥ ጥናቶች ያሳያሉ። መጠኗ ትንሽ ነው። መጠኗ ትንሽ ከመሆኑ አንጻር በአካባቢ ህብረተሰብ ላይ ወይም በምትኖርበት አካባቢ ጉዳት የማታደርስ መሆኑ አንደኛው ልዩ ባህሪያ ነው። ሁለተኛ ለመራባት የምትመርጠው የጨፌ መሬት ነው። ረግረጋማ የመሬት ነው። ውሃ ዘል መሬት ነው። ከውሃ ከፍታው ከአንድ ሜትር ያልበለጠ ነው የምትፈልገው። ወራጅ ውሃ ሳይሆን የተረጋጋ የውሃ አካል ትመርጣለች። ሌላኛው ባህሪዋ ኢትዮጵያ ውስጥ የምትቆይበት ጊዜ በጣም ውስን ነው። በተለይም ይሄ ወር ማለትም ከሰኔ እስከ ጥቅምት በአዳ አበርጋ እርጥበታማ ስፍራ የበርጋ ወፍ የምትገኝበት ወቅት ሲሆን ስፍራውን ከጥፋት ለመታደግ ያለመ የምክክር መድረክ ማስፈለጉ ለዚሁ ጉዳይ ነበር። ከኦሮሚያ ከዞን ከምዕራብ ሸዋ ዞን ከአዳ በርጋ ወረዳ አስተዳደርና ከአካባቢው ከሚገኙ 4 ቀበሌዎች ጋራ በመመካከር የዚችን የአዋፍ ዝርያ ለመጠበቅ ቦታዋን በጥበቃ ቦታነት በመከለል ከጥፋት ለመታደግ ነው። ላለፉ ዓመታት በዚሁ በበርጋ እርጥበታ ዘል አካባቢ ህብረተሰቡን በተለይም ወጣቶችን ተማሪዎችን በማሳተፍ እና ግንዛቤ በማስጨበጥ የኢትዮጵያ የዱር እንስሳትና የኢትዮጵያ የተፈጥሮ ታሪክና ዱር እንስሳት ድርጅት መንግስታዊ ያልሆነ ድርጅት ሰፊ ስራዎችን ሲሰራ ቆይቷል። ይሁንና ያው በፕሮጀክት ድጋፍ ሲሰራ ስለነበረ ፕሮጀክቱ ሲያበቃ ስራው የቆመበትና የተቋረጠበት ሁኔታ በመሆኑም የወፏ የህልውና ሁኔታ የባሰ አደጋ ላይ የወደቀበት ሁኔታ ነው የተፈጠረው። አሁን ደግሞ በቅርቡ የአውሮፓ ህብረት ኮሚሽን በሰጠን መጠነኛ የፋይናንስ ድጋፍ የእሷን የመኖሪያ ብቸኛ የመኖሪያ አካባቢ የሆነውን የበርጋ እርጥበታ ዘል ቦታ የአካባቢውን ህብረተሰብ በማሳመን እና ከነሱ ጋር በመካከር
መልሶ ያንን ቦታ ለመከለልና ጥበቃና እንክብካቤውን ዘላቂ ለማድረግ እና አስተማማኝ ለማድረግ በቅርቡ ከኦሮሚያ የአካባቢ ደንና ዱር እንስሳት ባለስልጣን ጋር በመቀናጀት ይህንን ፕሮግራም ጀምረናል። በርግጥም የበርጋ ወፍ ከተጋረጠባት አደጋ ለመታደግ ባህሪዋም የበለጠ የሚያሳሳ ነበር። በጣም አነስተኛ ክብደቷ በጣም በግራም ልክ እንደ ጌጣጌጥ ወይም እንደ ወርቅ ማለት ይቻላል። በግራም ነው ክብደቷ ራሱ በሚገርም ሁኔታ። እንደገና ደግሞ እሷን ለማየት በጣም አስቸጋሪ ነው። እንትኗ ከትንሽነቷ የተነሳ ለማየት ራሱ እና ቦታዋ ላይ ለማግኘት በጣም አስቸጋሪ ነው። በአንድ ወቅት እንደውም በቅርቡ በደቡብ አፍሪካ በተደረገ ጥናት በካሜራ ትራፒንግ በሚባለው የሳይንሱ ዓለም እንደሚጠቀምበት በዛ ደቡብ አፍሪካ እንደምትራባ አይታወቅም ነበር። ነገር ግን ጫጩቶቿን እንዳገኙና እዛም መራቢያ እንደሆነ ሚድል ፐንት በሚባለው አካባቢ ውስጥ በደቡብ አፍሪካ በሚገኝ አካባቢ እርጥባማ አካባቢ ነው እዛ እንደምትገኝ ጥናቶች ያሳያሉ። በምዕራብ ሸዋ ዞን አዳ በርጋ ወረዳ ውስጥ በፊት በስፋት ትገኝ ነበር። በብዙ ቀበሌዎች ትገኝ ነበር። እዛ አካባቢ በነበሩ ጨፌዎች ሁሉ ላይ ትገኝ ነበር። አሁን ግን በጣም ጨፌዎቹ ስለተጎዱ የምትገኝበት ቦታ እየተመናመነ መጥቷል። እሷ ለመኖር እንቁላል ጥላ ለመፈልፈል የተፈለፈሉትን እንቁላል ለበረራ እስከሚደርሱ ለማሳደግ የምትመርጣቸው እጽዋቶች፣ የውሃ ሁኔታ፣ የአየር ንብረት ዛሬ ባለው አንዳንድ ጫና ማለት በከብቶች ቁጥር መጨመር፣ የግጦሽ ቦታ መስፋፋት የተነሳ ላሞች፣ በሬዎች፣ እንደገና ፈረሶች ይበዛሉ። እዛ አካባቢ ፈረሶች ወደ እርሷ መኖሪያ ይገባሉ። እርሷ የጣለችውን እንቁላል ይሰባብራሉ። እሷ መርጣ ከሩቅ አገር ወደዚህ ማለትም ከደቡብ አፍሪካ ወደ ኢትዮጵያ መታ ነው የምትራባውና ያንን ቦታ በኮቴያቸው ትራምፕል በማድረግ በመደፍጠጥ የሚፈለገው እጽዋት እንዳይበቅል እያደረጉት አሉ። በዚህ የተነሳ ቁጥሯ ቀንሷል። የበርጋ ወፍ ብሎም ተፈጥሮና የተፈጥሮ አካባቢን ለመጠበቅና ለመንከባከብ የገዳ ስርዓትና ማህበረሰቡ የጥንት ሸጋ ባህልና ስርዓት አለው። የገዳ ስርዓት ከድሮ ጀምሮ ህይወት ያላቸውና ህይወት የሌላቸውን የተፈጥሮ ሀብቶች ለመንከባከብ እንዳይጎዱ እንዳይበላሹ ተብሎ የተደነገጉ ድንጋጌዎች አሉ። ቱማ ይባላል። የተደነገጉ ድንጋጌዎች ከድሮ ጀምሮ በኦዳነቤ ስር እነዛ ድንጋጌዎች ተደነግጎ እየተሰራበት የመጣ ነው እና ለምሳሌ ጫካዎች በጣም ለመሬት ለምነት ለአየር ሁኔታ በጣም አስፈላጊ ስለሆኑ በተለይ ጥድ የተባለ እንጨት በአጭር ጊዜ ውስጥ ስለማይደርስ እንደ ዝግባ የመሳሰሉት እንዳይነኩ እነዛ ድንጋጌዎች ያንን ያጠፉ ሰዎች እነዛ ድንጋጌዎች ተፈጻሚ ይሆንባቸዋል ማለት ነው። ቅጣት አለው። አሁንም እንደዛው እኛም በአባገዳዎች ህብረት እኔ አሁን የአባገዳዎች የአዳ በርጋ የአባገዳዎች ህብረት ሰብሳቢ ነኝ። ያንን ድንጋጌ በየስምንት ዓመቱ እየተሻሻለ የመጣውን ወስደን ተግባራዊ ለማድረግ እየተዘጋጀን ነው። ወይ ጉድ! የድሮማ አሁን እነዚህ ጊዜ እነዚህ ወፎችም ትንንሾቹ አሉ። እኛዛ ጊዜ እነዚህ ብርቅዬ የምትባል አቅመኛ ያን ጊዜ የሳጦር ዶሮ እያል በቃ ውሃ ጥልቅ ያለች ብቅ ያለች ጥግ ጥጉን እያዘች እዛ ትኖራለች ነበር። ብዙ ነበሩ። አሁን እየጠፉ ነው። በቃ በዛን ጊዜ መጀመሪያ ስንቋቋም ወደ 750 አካባቢ ነው ተብሎ ነው ስንጠብቀ የነበረው። በጥናትም ያዩ ለእኛም የምነግረው
በአሁኑ ጊዜ ግን የወፎቹ የመቀነስ ሁኔታ ነው ያለው። ለምን የሚባል ከሶስት ዓመት በኋላ እዛ በርጋ ላይ እርባታው ላይ ከፍተኛ ጫናና ጭቅጭቅ ስላለ ከድርጅቱ ጋር ከብቶች ይገባሉ፣ እንቁላል ያሰባብራሉ፣ ጫጩቶችን እዛ ይገላሉ። እንደገና የመንግስት ድርጅቶችም ሳት ሲያጭዱ ታጭዶ የማይታወቅ አካባቢ በወዝ አካባቢ ተጠግቶ የማያጨድ አዝማማዎች አሉ። በአካባቢው የእርሻ መስፋፋት፣ ልቅ ግጦሽና ሌሎች አዋኪ ጉዳዮች የበርጋ ወፍ ህልውናን እስከ ወዲያኛው እንዳያወድም የበርካቶች ስጋት ነው። ከአራቱም ቀበሌዎች አሁን የነሱ መኖሪያ አካባቢ ይገኛል ተብሎ የተለየው እርጥበት አዘል ቦታው በአራት ቀበሌዎች ይዋሰናል። ከአራቱም ቀበሌዎች ተወካዮች ተገኝተዋል እና ቁጭት ያዘለ ወፏ ብቻም ሳይሆን ይሄ ቦታ እርጥበት አዘሉ ቦታ ከጊዜ ወደ ጊዜ እየደረሰበት ካለው ጫና አንጻር በተለይም ልቅ ግጦሽ እና ዙሪያው በዙሪያው ያለው ተፋሰሱ ዙሪያ ያለው የደን መራቆት እጅግ በጣም አካባቢውን እየጎዳ መሆኑና ምንጮች ቀደም ሲል የነበሩ ምንጮች እና ወደ እርጥበት አዘል ቦታው የሚፈሱ ወንዞች በመድረቃቸው ይሄ እርጥበት አዘል ቦታ እየደረቀ መሆኑን እዛ አካባቢ አመቱ ሙሉ የነበረው ወንዝ ራሱ እየጠፋ መሆኑን እና የወፏ ህልውና ብቻ ሳይሆን እዛ አካባቢ ያለው ማህበረሰብ ህልውና ትልቅ ጥያቄ ውስጥ የገባ መሆኑን በቁጭት ዛሬ መድረክ ላይ ሲያነሱ እንደነበረ ተረድተናል። ታችኛው እርጥበታማ ዘሉን ቦታ በደለል በመሙላት የእሷን መኖሪያ እየተመናመነ ነው ያለው። ስለዚህ ይህንንም ስራዎች በቀጣይ ለመስራት አይዋ ከሚባለው አገራችን ከፈረመችው አግሪመንት አይዋ የሚባል አግሪመንት የፈረመችው አለ። ይሄ ማለት አፍሪካን ዩሬዥያን ወተር በርድ አግሪመንት ነው የሚባለው በእንግሊዘኛው አጠራሩ። እና እነኚህን በውሃ አካላት ላይ የሚኖሩ አዋፋቶች በተለይ አሁን በዓለም ላይ ከዓለም ሙቀት መጨመር የተነሳ እነኚህ የውሃ አካላት በከፍተኛ ሁኔታ እየተጎዱ ነው የሚገኙት። በሀገራችንም ያው እንደምታውቁት እንደና አብጃታ ሻላ የሚባሉ አብጃታ ሐይቅ በከፍተኛ ሁኔታ እየቀነሰ እንደሆነ ጥናቶች ያው እያሳዩ ነው። ይሄኛውም እንደዛው እየተጎዳ ነው። በተለይ የውሃ አካላት በከፍተኛ ሁኔታ እየተጎዱ ስለሆነ እነኚህን በመጠበቅ እነኚህን ዝርያዎች አዋፋት ዝርያዎች መጠበቅ ይቻላል የሚል ነው። በዋናነት እንግዲህ የዚህ ስብሰባ ዓላማ ይሄ ነው። ስለሆነም የበርጋ ወፍን ህልውና ለመጠበቅ ዛሬ ነገ የሚያሰኝ ቀጠሮ አያሰጥምና ለተግባራዊነቱ ተጋለን የሁሉም ስምምነት ነው። እስከ ጉዲፈቻ የዘለቀ ቃለ መሐላም ስለ በርጋ ወፍ ተብሎ ተገብቷል። አንዱም ትልቁ ስራችንን የህዝቡ ድጋፍ ነው። ህዝቡ በዋናነት ይሄ ቦታ እንዲጠበቅ ይፈልጋል። ምክንያቱም ምንድን ነው? ያ ቦታ የውሃ አካል ነው። እዛ አካባቢ የውሃ እጥረት አሁን እየታየ ነው የሚታየው ጥናቶች እንደሚያሳዩት። በተለይ አሁን የእንጭኒ የከተማ ውሃ ከዛ ነው መነሻውና ያም ውሃ ያን አካል የውሃ አካል ካልጠበቅ ነው የከተማውም ህዝብ የውሃ የማግኘቱ ተስፋ ይጨልማል። ስለዚህ የከተማውንም ህዝብ የመታደግ ሁኔታ ነው። ስለዚህ ይሄ እርጥበታማ ቦታ መጠበቁ ህብረተሰቡ በዋናነት እየደገፈው ነው የሚገኘው። ፕሮጀክቶች የተለያዩ ፕሮጀክቶች በዚሁ በዓለም አቀፍ ድርጅቶች ድጋፍ በተለያዩ መንግስታዊ ባልሆኑ ድርጅቶች ድጋፍ እየተደረገ ከዚህ በፊትም ህብረተሰቡ ጥሩ የሆነ ግንዛቤ አለው። እንደገና ደግሞ ይህች ወፍ ስሟ ራሱ የበርጋ ወፍ ነው የምትባለው፣ በአካባቢው ስም ነው የምትጠራው እና ይህቺ ታሪካችን ነች እና እየጠፋች ነው። በነገራችን ላይ ከዚህ በፊት ይሄ ሁለተኛ ስብሰባችን ነው። በሎካል በቀበሌ ደረጃ ካደረግነው ውጪ እንደዚህ ኦፊሻሊ ስናደርግ በአምቦ ከተማም ከዛሬ ሶስት ሳምንት በፊት አካሂደናል እና እዛም ላይ ህብረተሰቡ የሰጠው አስተያየት ምንድን ነው? አካባቢው መጠበቅ አለብን፣
ይህችም ወፍ ቅርሳችን ነች። እኛን የምታስተዋውቅ በዓለም ላይ ልክ እንደ አምባሳደራችን ነች እና መጠበቅ አለባት። ቁጥሯም እየጠፋ ስለሆነ መጥፋት የለባትም። ውሃውንም እዛ አካባቢ ያለውንም ይህን ጨፌውን በተለይ አባገዳዎች እንደውም በኦሮሞ ባህል እዛ አካባቢ ይሄ የገዳ ስርዓትን የሚያካሂዱበት ቦታ ስለሆነ ያ ቦታ መጠበቁ ከባህልም አንጻር የሚሰጠው ጠቀሜታ ከፍተኛ ስለሆነ ጥሩ አስተያየት ነው የሰጡት እና አሁንም እነሱን ይዘን ነው ያው እንደሚታወቀው ማናቸውም የኮንዘርቬሽን ስራዎች የአካባቢውን ህብረተሰብ ካላማከሉ ካላሳተፉ ዘለቄትነታቸው አስተማማኝ ስለማይሆን ሰስተነብል የሆነ ኮንዘርቬሽን ለማምጣት የግድ የአካባቢውን ህብረተሰብ ማሳተፍ በባለቤትነት እንዲጠብቀው ማድረግ በዋናነት የእኛም ተቋም የዱር እንስሳት ልማትና ጥበቃ ባለስልጣን እየሰራባቸው ያለ ስራ ስለሆነ ህብረተሰቡ በዋናነት እየደገፈን ነው ያለውና አሁን ቀጣይ እንግዲህ የመከለል ስራ ነው የምንሰራው። በፍጥነት ይሄ ቦታ ተከልሎ መጠበቅና ተገቢ እንክብካቤ ማግኘት እንዳለበት በጋራ ስምምነት ላይ ተደርሷል። እንግዲህ ይሄ ነው እና መድረኩ በጣም ውጤታማ ነው። እንዳውም የዛሬ ሳምንት አብያተ ሻላይቆች ብሔራዊ ፓርክ ላይ ትልቅ ባህላዊ ስነ ስርዓት ተካሂዶ ነበረ። የቆላ አጋዘንን የዛ አካባቢ ያለው የማህበረሰብ የጎሳ አባል ዳዊ የጎሳ አባል የሚባለው የራሱ አካል አድርጎ ስም ሰይሞ የእሱ መኖሪያ አካባቢ እንዲጠበቅ እና ዋስትና እንዲያገኝ የወሰኑበትና ያወጁበት ትልቅ ታሪካዊ ስነ ስርዓት እንደነበረ እናስታውሳለን። ያንኑ ተመክሮም ወደዚህኛው ለማምጣትና ይቺ ወፍ እየጠፋች ስለሆነ ከዚህ ምድረገጽ ላይ እጅግ በጣም በሚያሳስብ መልኩ ዓለምንም እያሳሰበ መሆኑ ያ ተሞክሮ ደግሞ ከህግም በላይ ጠንካራና በህብረተሰቡም ዘንድ ተቀባይነት ያለው በመሆኑ ከዚህም ያሉ አባገዳዎች ተሞክሮ ለመውሰድ እዛ ስነ ስርዓት ላይ ተሳትፏል እና በዛሬው መድረክ ላይም ይህንን ነው ያነሱት። ልጅ የሌለው ሰው እንግዲህ እንደ ገዳ ሲስተም ልጅ ካላገኘ ጉዲፈቻ የሚባል ነገር አለ። ያንን ያቺን ወፍ እንደ ጉዲፈቻ ከወሰድናት ማንም አይነካት። ያንን ድንጋጌ ያንን እሷን የነካ ሰው ያ ድንጋጌ ተፈጻሚ ስለሚሆንበት የእኛን ህዝብ ካሳመንና ህዝባችን እሷን ለመጠበቅ ያንን ድንጋጌ የራሴ ነው ብሎ ከወሰደ ማንም አይነካትም። እንደ ልጁ ስለሚጠብቅ የእኛን ህዝብ አስተባብረን ይሄንን ተፈጻሚ ለማድረግ ምንም የሚዳግተን ነገር ስለሌለ ይሄ ቅድምም እንደተገለጸው የገዳ ስርዓት ያንን የተፈጥሮ ሀብት እንክብካቤ እንዲደረግ ያንን ድንጋጌ የደነገገው ኦዳ ስር ሆኖ ዝም ብሎ አይደለም፣ ለመኖር ሲባል ነው። ብሔራዊ ፓርኮቻችን ስነ ውበቱ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ I'm very impressed by what I've seen here. This is one of the hotspots of biodiversity. የተፈጥሮ ሀብታችንን መጠበቅ ለህይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው። የዱር እንስሳትን መጠበቅ የህልውናችን መሰረት ነው። ስለዚህ ፓርኮቻችን ይሄንን ለሁሉናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል። ሁላችንም ኢትዮጵያውያን በየአካባቢያችን የተፈጥሮ ሀብትን መንከባከብ መጠበቅ
ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ። This richness and beauty the nature has given to us. በጋራ ሁላችን ተቀናጅተን ተባብረን በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲከባከብ ፓርኮቻችን ተስፋ ይኖራቸዋል አያመልጡንም ከዚህ በኋላ የሚል እምነት አለን። So let's preserve it together because it's not only important for Ethiopia, it's important for Africa and the world. ስለዚህም ሁላችንም ኢትዮጵያውያን በእያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ